1946 ዓመተ ምህረት እንደተቆረቆረች የሚነገርላት የቡራዩ ከተማ በዚህ ወቅት ከፍተኛ ኢኮኖሚያዊ መነቃቃት ውስጥ ካሉ ከተሞች መካከል አንዷ ናት። ታዲያ ከተማዋ የአዲስ አበባ ከተማ ጎራባሽ መሆኗና ኢኮኖሚያዊ አመቺነት ያላት ብትሆንም ለዘመናት ባላት ጸጋና አቅም ልክ አድጋለች ለማለት ግን አያስደፍርም። ለዚህ በምክንያትነት ከሚጠቀሱ መካከል አንዱ ደግሞ በከተማዋ ጥራቱን የጠበቀ መንገድ አለመኖር ነው። በጣሊያን ወረራ ዘመን እንደተሰራ የሚነገርለትና ከተማዋን አልፎ የሚሄደው ጥርጊያ መንገድ ለዘመናት እድሳት ርቆት የከተማዋ ነዋሪዎች የዘመናት ጥያቄ ሆኖ ኖሯል። በጣሊያን ጊዜ የተሰራ መንገድ ነው ይባላል። ጥበት ነበረው። መኪና ሲተላለፍ በጣም ግጭት አደጋ የተጋለጠ ነበር እና በጣም አስቸጋሪ የነበረበት ሁኔታ ነበር። ከአራት ዓመት በፊት በከተማዋ ነዋሪዎች የሚነሳውን የመንገድ ጥያቄ ለመመለስ በ736 ሚሊዮን ብር በመመደብ 14 ኪሎ ሜትር ርዝመት ያለው የመንገድ ፕሮጀክት ተፈቅዶ ወደ ተግባር ተገብቷል። ታዲያ የመንግስት ምላሽ የከተማዋ ኢኮኖሚያዊና ማህበራዊ እድገት ማነቆ ሆኖ የኖረው የመንገድ ችግር የሚፈታ የህብረተሰቡን የልማት ጥያቄም በተገቢው የሚመልስ ሆኗል። ፕሮጀክታችን የ14 ኪሎ ሜትር ርዝማኔና አብዛኛው በ40 ሜትር ስፋት ያለው መንገድ ነው። ፕሮጀክቱ ከተጀመረ ውል ያሰር ነው ግንቦት 2009 አካባቢ ነው። ይሄ ትልቅ ከተማ የሚያደርግ ስታንዳርዱን የጠበቀ መንገድ ነው። በዋናነት ደግሞ ለአዲስ አበባ ያለው ቅርበት መጀመሪያውኑ ከመሰረተ ልማት እጦት ነው እንጂ ከአዲስ አበባ ልዩነት ስላሌለው አሁን ከተማ ይሄ መንገድ ስሰራ በዋናነት ወደ ኢንቨስትመንት እንደሚገባ ምንም ጥርጥር የለውም። ከሳንሱሲ ኬላ 14 ኪሎ ሜትር ርዝመት ያለው የቡራዩ ከተማ አስተዳደር የመንገድ ልማት ፕሮጀክት አጠቃላይ የግንባታ ሂደቱ 31 በመቶ ላይ ደርሷል። ምንም እንኳ ግንባታው ከተጀመረ ሁለት ዓመታትን ቢያስቆጥርም አሁን ያለበት የግንባታ አፈጻጸም ግን ከተያዘለት እቅድ አንጻር ዝቅተኛ ነው ማለት ይቻላል። ታዲያ ይህን ችግር ለመፍታት የከተማ አስተዳደሩ በተለይ ደግሞ ከወሰን ማስከበር ጋር ተያይዞ የሚነሱ ችግሮችን በመፍታት አሁን ላይ የግንባታ ሂደቱ እየተፋጠነም ይገኛል። ፕሮጀክቱ ዘንድሮ ግንቦት አጋማሽ ላይ መጠናቀቅ አለበት። ግን በተለያዩ ምክንያቶች የስራ አፈጻጸሙ እስካሁን ባለው ሁኔታ ወደ 30% አካባቢ ነው ያለው። አጠቃላይ እንቅስቃሴ ስናይ ጊዜው በጣም ሄደዋል። 900 ምናምን ቀን ነው ማለቅ የነበረበት። ስራውን ስንመለከት አጠቃላይ ወደ 31% ላይ ነው ያለው። የወሰን ማስከበር ስራው ስላልተሰራ በዘንድሮ ዓመት አጠቃላይ ራሱን የቻለ ኮሚቴ ተቋቁሞ ከፌዴራሉ ፌድካ ጋር እንዲሁም ከመብራትና ከቴሌ ጋር ተዋቅሮ በጋራ የተሰራ ስራ ነውና አሁን እንደምናየው ትልቅ ለውጥ ነው ያለው። በ736 ሚሊዮን ብሮች የከተማዋን ቀጣይ እድገት ታሳቢ በማድረግ ደረጃውን በጠበቀ መልኩ እየተሰራ ያለው የ14 ኪሎ ሜትር የአስፓልት መንገድ ግንባታ በተለያዩ ምክንያቶች ቢጓተትም አሁን ላይ ግንባታው በፍጥነት እየተከናወነ ይገኛል። በተለይም የከተማዋ ነዋሪዎችና የከተማ አስተዳደሩ የመንገድ ፕሮጀክቱ ያጋጠሙትን ችግሮች በመፍታት በኩል በቅንጅት መስራታቸው ለመንገድ ግንባታ ሂደቱ ተጨማሪ አቅም ሆኖታል። አሁን እንደሚታየው ስፋቱን የጠበቀ ደረጃውን የጠበቀ መንገድ በዚህ በአሁኑ ሰዓት በመሰራቱ ለህዝቡም ትልቅ ደስታ በመንግስት ላይ ያለውንም እምነት ከፍ የሚያደርግ ጥሩ እንቅስቃሴ ነው ብዬ እንደ ነዋሪ ይገልጻል። ይሄ በጣም ከፍተኛ ችግር ነው የተቃለለ ብዬ ነው እና ችግሩንም ስለሚያውቁ ከራሱ አስቀድሞ ነው በቃ እንደው ከጥቅማ ጥቅም የበለጠ ቶሎ ለማፍረስ ነው ዝግጁ ነው ህዝቡ የተባበረ። የመንገድ ፕሮጀክት 14 ኪሎ ሜትር ርዝመትና 40 ሜትር ስፋት ሲኖረው ግንባታውን የሚያካሄደው ድርጅትም በዚህ ዓመት ግንባታውን በሙሉ አቅም እየሰራ ይገኛል። ያሙኑ የመብራትና የውሃ መስመሮች በወቅቱ አለመነሳታቸው በፕሮጀክቱ ፍጥነት ላይ ተጽዕኖ ሊፈጥር ይችላል የሚል ስጋት ፈጥሯል። ስለሆነም ለመንገድ ፕሮጀክቱ መፋጠን እነዚህ የመሰረተ ልማቶችን የሚመሩ የመንግስት ተቋማት ፈጣን ምላሽ ሊሰጡ ይገባል ተብሏል። በመብራት ኃይልና በቴሌ አካባቢ በውሃ አካባቢ አለመነሳቱ ፕሮጀክቱ ትንሽ ወደ ኋላ እንዲዘገይ አድርጓል። ይህን አፋጣኝ እርምጃ መንግስት የሚመለከተው መንግስት አካል አስፈላጊ እርምጃ መውሰድ አለባቸው። በወሰን ማስከበር ስራው በጣም ትልቅ ለውጥ አለው። ነገር ግን አሁንም መብራት ላይ ፖሎች አልተነሱም፣ እንደሚፈለገው በሚፈለገው መጠን አልተነሳም። በዛው ልክ ደግሞ ቴሌ እና ውሃም አለ፣ የውሃ መስመሮች አሉ። በተቀረው ጊዜ ውስጥ ያው በአጭር ጊዜ ውስጥ አንስተው እንደሚጨርሱ ቃል ገብተውልናል።